ይህ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው አገልግሎት ነው። ትናንት ጀምር ያደረግነውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ሁኔታ ላይ የተዘጋጀው ውይይት ይሆናል። አርብ ታህሳስ 12 ቀን 2005 ዓ.ም ምረት ነው ዛሬ። ጤና ይስጥልን አድማጮቻችን፣ እንደምን አመሻችኋል? ትላንት ባስተላለፍነው ዘገባ ኢትዮጵያ የሚገኘው ሲኖዶስ ባለፈው ረቡዕ ታህሳስ 10 ቀን 2005 ዓ.ም ምረት ስድስተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሚያስመርጥ ኮሚቴ መሰየሙን ገልጸናል። በዚህ ውሳኔ ያልተስማሙና ቅር የተሰኙ አባቶችን አስተያየትም ማቅረባችን ይታወሳል። ሲኖዶሱ በረቡዕ ውሳኔው የፓትርያርክ አስመራጭ ኮሚቴው የእጩ ተወዳዳሪዎችን ዝርዝር እስከ ጥር 30 እንዲያሳውቅ መመሪያ መስጠቱን አሰምተናል። ይህ የኢትዮጵያው ሲኖዶስ የወሰደው እርምጃ የተጀመረውን እርቀ ሰላም ይጎዳል የሚሉ ወገኖች የመኖራቸውን ያህል አስመራጭ ኮሚቴ መሰየምና እርቀ ሰላሙ አይገናኝም የሚሉም ወገኖች ጥቂት አይደሉም። አዲሱ አበበ በዚህ ዙሪያ ተከታዩን አቀናብሯል፣ ቀጥሎ ይቀርባል። አዎ፣ በቀኖና ምክንያት በሁለት ሲኖዶሶች የተከፈለችውን ቤተ ክርስቲያን ወደ አንድነት ለማምጣት የተጀመረው የሰላም ድርድር ሳይቋጭ የኢትዮጵያው ሲኖዶስ ወደ ፓትርያርክ ምርጫና ወደ አስመራጭ ኮሚቴ ስየማ መሄዱ ትክክል አይደለም የሚሉ የመኖራቸውን ያህል በተቃራኒ የቆሙም ጥቂቶች አይደሉም። የረቡዕ ዕለቱን የሲኖዶስ ውሳኔ ትክክል አይደሉም ከሚሉ አባቶች መካከል ትላንት ሁለቱን አቅርበን ነበር። ፓትርያርክ አስመራጭ ኮሚቴ ማቋቋሙ ስህተትና የተቻኮለ እርምጃ ነው የሚሉ ወገኖች ለሰላሙ እድል ይሰጥ ብቻ ሳይሆን ቢያንስ ለሰላም ድርድሩ የተላከው ቡድን መልሱ ይሰማ የሚል ሙግት አላቸው። በሌላ በኩል ደግሞ የዳላሱ የሰላም ውይይት ቀደም ካለው ከአሪዞናው የተለየ አዲስ ነገር ስለሌለውና ይህንንም ከጋራ መግለጫቸው ላይ መረዳት ስለሚቻል የሰላም ልዑካኑን መጠበቁ ምንም ትርፍ የለውም የሚሉ በርካቶች ናቸው። እነዚህ የሰላም ድርድሩ ያለ ውጤት ተበትኗል የሚሉ ወገኖች እንኳን ወደ ሎስ አንጀለስ የሚያመጣ አራተኛ ውይይት ሊያስፈልግ ለዳላሱ ስብሰባ የባከነው የገንዘብና የሰው ኃይልም ያለ አግባብ ነበር እስከ ማለት ይደርሳሉ። ይህን መሰል አስተያየት በመኖሩም ነበር ባለፈው ሳምንት የሰላም ጉባኤውን ልዑካኑን ጭምር ለውይይት የጋበዝናቸው። መግለጫ አንብቡ ከማለት ባለፈ ለመቅረብና በእድሉ ለመጠቀም አልፈለጉም። ለነገሩ አሁን ያለው ጥያቄ የሰላም ውይይቱ ውጤት አመጣ አላመጣ አይደለም። ያ ጉዳይ አሁን የሕዝብ ሆኗል። ሕዝብ፣ ምዕመናን፣ የቤተ ክርስቲያን ሊቃውንት እየተነጋገሩበት ነው። የዛሬ መወያያ ነጥባችን ሰው ሰራሽ ከሆነው ቀኖና ይበልጥ የሕዝቡ፣ የቤተ ክርስቲያኒቱ፣ የምዕመናኑ አንድነት እንደምን ወደ ነበረበት ይመለሳል? በስደት ያሉት ቅዱስ ፓትርያርክስ በምን ሁኔታ ወደ አገራቸው ይግቡ? ፓትርያርክ ለመሾም አሁን የተጀመረው ሽር ጉድስ ቢያንስ ለጊዜው እንኳ እንደምን ይገታ ነው? ከሚደርሱን የስልክና የኢሜይል መልእክቶች እንደምንረዳው ይህ ነጥብ የሚያሳስባቸው አድማጮቻችን ጥቂት አይደሉም። አሁን ወደ ውይይቱ እንሸጋገራለን። በቃችው ብለ ፈውሰን ይህ ስብሰባ ያው ሁላችንም እዚያው በጥቅምቱ ጉባኤ ተገኝተን በነበረበት ጊዜ የተቀጠረ ስብሰባ ነው። የስብሰባውም አጀንዳ የምርጫ ሕግ ለማጽደቅ ነው። ከምርጫ ሕጉም አልፎ ሌሎች ውሳኔዎች እየተከናወኑ መሆናቸው ይሰማል። ወደዚህ ወደ ሰሜን አሜሪካ ለሰላሙ ጉዳይ የተላኩ ብፁዓን አባቶች ተመልሰው ደግሞ ሊነጋገሩበት የሚገባ ስለሆነ ኢትዮጵያ የሚገኘው ቅዱስ ሲኖዶስ ሰፋ ያለ ጉዳይ ባያከናውኑ መልካም ይመስለኛል። የሰላሙንና የእርቁን ሂደት እንዳያበላሸው ወይም እንዳያሰናክለው ስጋት አለኝ ማለት ነው። ብፁዕ ቅዱስ አቡነ መርቆሬዎስ በጡረታ መልክ ወደ ሀገራቸው ገብተው በክብር እንዲቀመጡ ቅዱስነታቸው የሾሟቸው ጳጳሳት ሀገረ ስብከት ተመድበው በሀገር ውስጥም ሆነ በውጭ
እንዳስፈልጋግነቱ እንዲያገለግሉ የሚል ውሳኔ አለ። ነገር ግን አሁን ነገሮቹን በሰከነ ሁኔታ سنመለከታቸው ይሄ የግል ሐሳቤ ነው። እንደ አንድ ቤተክርስቲያን ልጅነት ባለብኝም ኃላፊነት እንደ ግሌ ኢትዮጵያ ሲኖዶስም በአሜሪካም ያለው ሲኖዶስ ሁለቱም ያስተላለፉት ውሳኔ እንደገና ቢፈትሹት ደስ ይለኛል። ቢመለከቱት ምናገለግለው ህዝብን ነው። የህዝብን ድምጽ ማክበር የህዝብን ድምጽ መስማት ደግሞ የእግዚአብሔርን ድምጽ መስማት ነው። ስለዚህ ህዝቡ ብዙ ጥያቄዎች ያቀረበ ነው። እኔ በመኖርበት አገር በዋሽንግተን ዲሲ ሜሪላንድ እና ቨርጂኒያን ያካትታል። በእነዚህ በሶስቱ እስከ 150 ሺህ ሰው አለ ተብሎ ይነገራል። እንግዲህ ከኔ በለጠ እናንተ ደግሞ ቁጥሩን ታቆታላችሁ። እንግዲህ በዋሽንግተን እና አካባቢው ይሄን ያህል ሰው ካለ በመላ አሜሪካ ምን ያህል አለ? በአውሮፓ ምን ያህል አለ? በአፍሪካ፣ በኤሲያ፣ በሌሎችስ ምን ያህል ህዝብ አለ ብሎ መገመቱና የቁጥሩን ከፍተኛ መሆን ማወቅ የሚያስቸግር አይመስለኝም። ስለዚህ ይሄ ህዝብ የሚፈልገው አንድነቱን ነው። ህዝቡ ብቻ ሳይሆን የኛም ቅዱስ ሲኖዶስ እዚህ ያሉትም አባቶች የሚፈልጉት ፍቅሩንና አንድነቱን ነው። ይሄ አንድነት ግን በተአምራት ይመጣል ወይ? ሊመጣ አይችልም። ስለዚህ በዚህ ሀገር አነጋገር የሚሉት አለ ነጮቹ እንዶ 50 50 ከፈላጎት ላይ መቀነስ ማለት ነው፣ መቀራረብ ማለት ነው። ስለዚህ የኛም ሲኖዶስ እዚህ ያሉትም እንዲሁ ከሐሳባቸው ላይ ከፍለው ወደ አንድነት የሚመጡበት መንገድ ቢመቻች መልካም ይመስለኛል። ይሄ አንድነት እንዴት ይመጣል? የኢትዮጵያ ቤተክርስቲያን የወሰነችው ውሳኔ ቅዱስ ፓትርያርኩ በጥረታ የሾሟቸው ደግሞ እንዲመደቡ የሚል ነው። የሾሟቸው እንዲመደቡ የሚለው እንዳለ ሆኖ ቅዱስነታቸው በጥረታ የሚለው አስተሳሰብ ግን ተነስቶ ቅዱስ ፓትርያርኩ እስከ ህይወታቸው መጨረሻ ድረስ በፓትርያርክነት ወንበር ተቀምጠው ነገር ግን በጸሎትና በቡራኬ ተወስነው እንዲኖሩ ቢደረግ ይሄው ስለምንድን ነው? ሙሉ ስራቸውንስ ለምን አያከናውኑም የሚል ጥያቄ ቢመጣ ቅዱስነታቸው ከፓትርያርክነታቸው አገልግሎት የተውት በ1983 በነሐሴ ወር ነው። ይሄም ነሐሴ ወር መደበኛ የሆነ የሲኖዶስ የመሰብሰቢያ ጊዜ አይደለም። ቅዱስነታቸው ራሳቸው ብፁዓን አባቶችን አስቸኳይ ስብሰባ ብለው ጠርተው ስልጣኑን ተረከቡኝ እንዳሏቸው መዛግብትም ይናገራሉ። አባቶችም በህይወት ያሉት እየመሰከሩ ነው። እንግዲህ ብዙ የተለያዩ ሰላማዊ ሰልፎች ብቅ ብቅ ማለት ጀምረው ነበር። መንግስት ነው እንዲያደረጋቸው የሚባል ነገር ነበር። ግን እሱን እንግዲህ ራሳቸው ካልገለጡ ማወቅ አይቻልም። እሳቸው ግን የሰጡት ሐሳብ ለሲኖዶሱ የጤና ችግር ድረሱብኛል አልችልም የሚል ነው። ስለዚህ ለቤተክርስቲያን አንድነት፣ ለህዝቡም አንድነት፣ ለቤተክርስቲያኑም ይቀጣይ ሰላም የሚበጀው እሳቸው እስከሚያልፉ ድረስ በጸሎትና በቡራኬ ተወስነው ቢቀመጡና እዚህ ያሉትም አባቶች ኢትዮጵያም ያሉትም አባቶች በአንድነት በመሆን ሲኖዶሱን ወደ አንድ በማምጣት አንድ ጠንካራ የሆነ አቃቤ መንበር መርጠው ቤተክርስቲያኒቱ እስከ ፓትርያርኩ ህልፈተ ህይወት ድረስ መቼም ሰሆኑም አይሞት የለምና ቢጠበቅ ለቤተክርስቲያኒቱ ዘለቄታዊ ሰላም ይሆናል ብዬ መኛለሁ። ነገር ግን እኛ ሹመቱን ከሾምን እዚህም ያለው ችግር ይቀጥላል። ሁለት ሶስት ትውልድ የማይፈታው መከራና ችግር መለያየት በህዝቡ ላይ ጥለንበት ስለምናልፍ እነዚህን ነገር በማገናዘብ በኢትዮጵያ የሚገኘው ቅዱስ ሲኖዶስ ይህንን ነገር ውሳኔውን ተመልሶ ቢፈትሸው ቢያየው እኔ በእውነቱ እጅግ በጣም ደስተኛ ነኝ፣ ፍላጎቴም ነው። እዚህ ያሉትም ደግሞ የግድ ፓትርያርኩ ከነሙሉ ክብራቸው ስልጣናቸው ይቀመጡ ብሎ ማለቱም ወዳቸው እያወቀ በተለይም በዘመኑ የነበሩ በጊዜው የነበሩ አባቶች ግን የፓትርያርኩን ከስልጣን መውረድ እንዴት እንደነበረ እያወቁት የግድ ይመለሱ ብሎ ማለት የሚከብድ አስተሳሰብ ነው። ምጽንባታችን ብዙ ሰዎች ይህን ሀሳብ ያስተናግዳሉ። አንድ እርሶ ከተናገሩት በተለይም በዚህኛው በስደተኛው ሲኖዶስ በኩል ያሉ ካህናትና ምእመናን አባቶችም የማይስማሙት በፈቃዳቸው ለቀቁ የሚለውን ነው። እንደገና ግን ልመለስ፣ እኔ ስራዬን ለመስራት የሚያግደኝ የጤና መታወክ የለብኝም እያሉ ነው እምቢ ያሏቸው። እንደውም ራሱ ሲኖዶሱን ያወረዳቸው የሚል ነገር አለ። በፈቃዳቸውም ቢሆን ከኋላ ያለውን ግፊት እርሶም ገልጸውታል። ብዙ ሰው ያውቃል፣ ሰላማዊ ሰልፉ፣ የመንግስትም ተጽዕኖ። እንዲያውም በስም ተጠቅሶ አቶ ታምራት ላይ እኔ የቀድሞ ጠቅላይ ሚኒስትር ከእናንተ ከእርሶ ጋር አንሰራም እኚሁን ሰውዬ አስወግዱልን ብሎ መጽሐፉን ያ ሁሉ አለና እንደው ይሄን እንዴት አስታረቁታል እርሶ? ቅዱስነታቸው ወይም ደግሞ ከቅዱስነታቸው ጋር ያለው ሲኖዶሱ የሲኖዶሱ አባላት ወይም ደግሞ ሌሎቹም የሚመለከታቸው አካላት ቅዱስነታቸው እንዲህ ብለዋል ይሉ ይችላሉ። ግን አንድ ነገር እዚህ ላይ ለነገነዘም ያስፈልገው ብፁዕ ቅዱስ አቡነ መርቆሬዎስ እንግዲህ የሚኖሩት እስከምናውቀው ድረስ ባናያቸውም በአሜሪካን ሀገር ነው። እንግዲህ ይሄ ሰጣ ገባ በሳቸው ምክንያት ነው። ለምንድን ነው እነተኛውን ነገር ብቻም የተፈጸመበት ሰው ከሱም ይቀርብ የለምና ወጥተው
لهزب قلت بيادر قوتكو نقروتش مكو مفتيهي عقيني نبرا دي بيتا كريستياني توا بيتا كريستياني اتشونات اقاري توا اقار اتشونات سلازي خزبو بزي قداسي جنك ستامس لجوتش اندهنو يعلقونتا بلو مبين ناقروكو راسون دا اند مفتيهي قوتر نبرا باتاكي لسينو دوس دبداب بين دسافو دبداب بيون بتلاي مقنانيا بزوان سين نبرا سامتشال لهوني يا دبداب بي يساتشو صحوف ايهون لمرادر ايتشال من دالوت ቅዱስንታቸው ቢናገሩ እርግጥ ብዙ ሐሳብ ይሽራሽራል ግን ለመለስ ብለው ደብዳቤ ጽፈዋል የሚባል ነገር አለና እሱን እንደታዩት እንግዲህ ለመለስ ያሉበትን እኔ አላውቅም በመሰረቱ ምንም አይነት ይሄንን የሚያስረዳ ዶክመንት ሲኖዶስ ላይ ቀርቦ ሲነበብ አልሰማው ነገር ግን ይሄን ነገር ምን ረዳበት መንገድ ለአባቶች እንደከበዳቸው ጥናቸው እንደታወቀ ተናግረዋል ይሁንና አሁንም እኮ ትልቁ ሁላችንንም ህዝቡንም የሚያሳስበው ትልቁ ነጥብ እሳቸው ተመለሰው ፓትሪያርክ ሆነው ይናዙ ይዘዙ ወይም ደግሞ በጥሮታ ይቀመጡ ይሄ የሚሉት ነገሮች አሉ። ትልቁ ነገር ሌላ ፓትሪያርክ እንዳይሾም ቀኖናችን እንድንመለስ በተቻለ መጠን የህዝቡ አንድነት እንዲጠበቅ ስለሆነ እሳቸውም ለዚህ ጉዳይ አስተዋጽኦ ማድረግ አለባቸው። ልጆቼ በእኔ ምክንያት እንዲህ ያለ ችግር አትፍጠሩ ብለው ቃላቸውን ሊሰጡ ይገባል። ስለዚህ እኛም እንፈልገው ቢሆን ደስ የሚለን የኢትዮጵያ ህዝብ ኦርቶዶክሳዊት የሆኑ ወገኖቻችን ቢሆን ደስ የሚላቸው ቤተክርስቲያኒቱ በእንደራሴ እየተመረጀ በኋላ ይደረስበታል ሁሉም ነጥብ ችግር እንዳናቆየው ለህዝቡ ይሄኮ በሁለቱም ሲኖዶስ በኩል ቀኖናውን በማየት ብቻ ላይ የተተኮረ ሳይሆን ለህዝብ ከመአሰብም አቋያ ሊደረግ ይገባል ብየንም አስበው። አባታችን ይሄን የፓትሪያርክ መምረጥ በተመለከተ እርግጥ እርሶ ይመረጥ አይደለም የሚሉት ነገር ግን አዲስ አበባ ያለው ቅዱስ ሲኖዶስ ወደ መምረጡ ይሄደው ከዚህ ቀደም የሲኖዶሱ ጸሐፊ ብፁዕ አቡነ አስቀል እንዲሁም ደግሞ በግል ያነጋገርኳቸው ሊቃነ ጳጳሳት 1 2 3 4 5 ብለን 6 ይከተላል እንጂ ወደ 4 አንመለስም። አንድ ሂደቱ ልክ አይደለም በማለት ሁለተኛ ደግሞ የብፁዕ ቅዱስ አቡነ ጳውሎስን የፕትርክና ዘመን የሚደመስስ ይሆናልና ፍጹም አይታሰብም ይላል። እንዴት ነው እርሶ የሚያዩት? ለሰላምና ለፍቅር ተብሎ የማይደረክ ነገር ወይም የማይከፈል መስዋዕት የለም። የቁጥሩ ጉዳይ ከሆነ ቁጥሩ ቁጥር ነው። ይሄን ቁጥር ደግሞ መተው ያለብን ለታሪክ ጸሐፊዎች ነው። ቁጥሩ ባስጨንቀን የቀኖናም ጉዳይ ከሆነ ደግሞ ቀኖና እኮ ማለት ዶግማ አይደለም ሊሻሻል የሚችል ነገር ነው ሊስተካከል የሚችል ነገር ነው። ስለዚህ ይሄን እንደ ትልቅ ምክንያት ቤተክርስቲያን ልትቆጥረው ልትወስደው ይገባል ብዬ አላስብም። ከምንም በላይ የሚበልጠው ህዝብን በአንድነትና በፍቅር መያዙ ስለሆነ ቁጥሩን ለታሪክ ጸሐፊዎች እንተው ቅዱስነታቸውን ደግሞ በመንበራቸው አስቀምጦ በጸሎት እንዲወሰኑ በውራኬ እንዲወሰኑ ማድረግ የብፁዕ ቅዱስ አቡነ ጳውሎስን ዘመነ ክህነት የሚሽረው የሚደመሰሰው ነገር የለም ሊደመሰሰውም አይችልም። ይህንን ሰላም እኮ የመጀመሪያው ፈላጊ ብፁዕ ቅዱስ አቡነ ጳውሎስ ነበሩ። እሳቸው እኮ ካለፉ በኋላ እንደ አዲስ አጀንዳ የተጀመረ ጉዳይ አይደለም። በዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ እንዲሁም ካሊፎርኒያ አህጉረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ፋኑኤልን ከልብ አመሰግናለሁ።